የዛሬው ይለያል ስል በምክንያት ነው። ዛሬ ይዣቸው የመጣሁት መኪኖች ከ280 ሺህ ብር ጀምሮ ነው። የሚገርም 280 ሺህ ብር ምን አይነት መኪና ነው የሚሸጠው ብላችሁ ልትጨነቁ ትችላላችሁ። ዛሬ ይዣቸው የመጣሁት ቀለል ቀለል ያለ ዋጋ ያላቸው ናቸው። እነዚህ ቀለል ቀለል ያለ ዋጋ ያላቸው መኪኖች እጄ ላይ ይገኛሉ። በመከታተል ቪዲዮውን የምትፈልጉትን መኪና መርጣችሁ መንጣት ትችላላችሁ። ልብ ብላችሁ ስሙ። መኪናው የተጎዳ ከሆነ ተጎዳ፣ ያለውን ችግር በሙሉ እዚህ ጋር ግልጽ አድርጌ ስለማስቀምጠው በደንብ መከታተላችሁን አትርሱ። እንደተለመደው ሰላም ጤና ይስጥልኝ። ውድና የተከበራችሁ የማርቲ ገበያ ቻናል ቤተሰቦች፣ በዛሬው ዕለት እንደዚህ ትንንሽ የቤት አውቶሞቢሎችን ለራይድም ለፈረስም የሚሆኑትን መኪኖች መረጥ መረጥ ረጥ አድርጌ ይዤላችሁ መጥቻለሁ። ስለዚህ አብራችሁኝ በመሆን ትከታተሉ ዘንድ ጋበዝኳችሁ። ቪዲዮውን ላይክ ማድረግ አትርሱ፣ ሼርም አድርጉት። ሼር አድርጉት ለጓደኞቻችሁ፣ ለቤተሰብ፣ ለሚወድ ለመግዛት ለሚፈልግ ሁሉ ይህን መረጃ እንድታደርሱ በትህትና እጠይቃለሁ። በነገራችን ላይ ዋጋቸው ቀነስ ያሉ መኪኖች ነው ያስኩላችሁ። ምሳሌ ፈረስ ራይድ እንኳ ባይገቡ የተለያዩ ስራ ልሰሩባቸው የምችሉ ምሳሌ ከተማ ውስጥ ለመንቀሳቀስ እንዲሁም ደግሞ አንዳንድ ነገሮችን ማከፋፈል እንጀራ ሊሆን ይችላል። እነዚህ መጽጃ ሳሙናዎችን፣ ሳሙና የሰውነት ሳሙና ሊሆን ይችላል፣ ብቻ ሻምፖ፣ ኮንዲሽነሮችን ላይክ እንደዚህ አይነት ስራዎችን መስራት የምትችሉባቸው መኪኖች ናቸው በብዛት ይዤላችሁ የመጣሁት። አንዳንዶቻችን ስራ ራይድ ብቻ ብለን የምናስባለን፣ ነገር ግን በመኪና ብዙ የሚሰራ ነገር አለ። ስራችንን ጊዜያችንን የሚያቀልልን አይነት መኪና ጉልበት ነውና ስለዚህ ይህንን በመጠቀም መስራት እንደምችሉ ልነግራችሁ እወዳለሁ ማለት ነው። እንግዲህ ቪዲዮውን ተከታተሉ፣ ከአንደኛው እጀምራለሁኝ። ይህም የቶዮታ ቪትስ 2002 ይሆናል። ቤንዚን ነው የሚወስደው። አድራሻ ደቡብ ነው። ሴሌዳ አአ A42 ኮድ 2 ነው። ካምቢዮ አውቶማቲክ ነው። ቀለም አልደረበም፣ ሞተር አልፈታም። ዋጋ 850 ሺህ ብር 850 ሺህ ብር ነው። የአራት ሲሊንደር ነው ኢንጂኑ። ይህንን መኪና ለምትፈልጉ እጄ ላይ ይገኛል። ቶዮታ ቪትስ 2001 ሞዴል ቤንዚን ነው የሚወስደው። አድራሻ ሻሸመኔ፣ ሴሌዳ አአ A27 ኮድ 2 ካምቢዮ አውቶማቲክ፣ ቀለም አልደረበም፣ ሞተር አልፈታም፣ ቀለም ይፈልጋል ማለት ነው። 750 ሺህ ብር 750 ሺህ ብር ባለበት ማለት ነው። ዶልፊን 2LT ቲዩኤልቲ ሞተር ያለው 2001 ሞዴል ነው። ናፍጣ ነው። ሞተር ትንሽ ትንፋሽ አለው። በጣም ንጹህ መኪና ነው። አድራሻ አዲስ አበባ፣ ሴሌዳ ኦሮ 82 ኮድ 3 ካምቢዮ ማኑዋል። ዋጋ 1,200,000 ብር ባለበት። ቶዮታ ሲኤችአር 2021 ነው ሞዴሉ። ፉል ኦፕሽን ነው። ማሌጁ 4200 ኪሎ ሜትር ተጉዟል። በጣም ንጹህ መኪና ነው። አድራሻ አዲስ አበባ ነው። ሴሌዳ አአ B9 ኮድ 2 ነው። ካምቢዮ አውቶማቲክ ነው። ዋጋ 4,200,000 ብር 4,200,000 ብር። በመቀጠል ዶልፊን 2LT ቲዩኤልቲ ሞተር ያለው 2000 ሞዴል ናፍጣ ነው። ሞተር ትንፋሽ የለውም። በጣም ንጹህ መኪና ነው። አድራሻ አዲስ አበባ፣ ሴሌዳ አአ A57 ኮድ 2 ነው። ካምቢዮ ማኑዋል። ዋጋ 1,500,000 ብር ባለበት። ዶልፊን 2LT ቲዩኤልቲ ሞተር ያለው 2001 ሞዴል ናፍጣ ነው። ሞተር ትንፋሽም የለውም። በጣም ንጹህ መኪና ነው። አድራሻ አዲስ አበባ፣ ሴሌዳ ኦሮ 85 ኮድ 3 ካምቢዮ ማኑዋል ነው። ዋጋ 1,300,000 ብር 1,300,000 ብር። ቶዮታ ቪትስ 1999 ሞዴል ቤንዚን ነው። አድራሻ አዲስ አበባ፣ ሴሌዳ አአ A24 ኮድ 2 ካምቢዮ ማኑዋል ነው። ቀለም አልደረበም፣ ሞተር አልፈታም። ዋጋው 800 ሺህ ብር
ባለበት ከፍተሻ ውጭ ማለት ነው። ኒሳን 2006 ሞዴል ናፍጣ ነው የሚወስደው። ኒሳን ፒክአፕ ነው በነገራችን ላይ። አድራሻ ደቡብ ነው፣ ሴሌዳ አአ A94 ኮድ 2 ካምቢዮ ማኑዋል ነው። ዋጋ 1,100,000 ብር። የተወሰነ ድርድር አለው ይሄ መኪና። ቶዮታ ኮሮላ 2004 ሞዴል ናፍጣ ነው የሚወስደው። አድራሻ ደቡብ፣ ሴሌዳ አአ 94 ኮድ 2 ካምቢዮ ማኑዋል ነው። ዋጋ 1,200,000 ብር። 1,200,000 ብር ባለበት ማለት ነው። ቶዮታ ሊፍት ባክ ሞተር 2E 1987 ሞዴል ቤንዚን ነው የሚወስደው። አድራሻ አዲስ አበባ፣ ሴሌዳ አአ 82 ኮድ 1 ካምቢዮ ማኑዋል ነው። ዋጋ 280,000 ብር። በነገራችን ላይ ይችን መኪና ነው እንትን ያልኳችሁ ማለት ነው፣ ቅድም ጥቆማ ለማድረግ ያሰብኩት። ብዙዎቻችሁ እንግዲህ 200,000 ብር ምን አይነት መኪና ነው ብላችሁ የምታብዷላችሁ፣ ግን መኪናውን ማየት ትችላላችሁ። እዚህ ጋር ፊት ለፊት ያስቀመጥኩት እሱ መኪና ብቻ ነው። ሰምታችኋል? ኦኬ። ቶዮታ ሃችባክ 1992 ሞዴል ቤንዚን ነው የሚወስደው። አድራሻ አዲስ አበባ ነው። ሴሌዳ አአ 91 ኮድ 2 ነው። ካምቢዮ ማኑዋል። ዋጋ 600,000 ብር። 600,000 ብር። ቶዮታ ቪትስ 2002 ሞዴል ቤንዚን ነው የሚወስደው። አድራሻ አዲስ አበባ፣ ሴሌዳ አአ ቢ 32 ኮድ 3 ካምቢዮ አውቶማቲክ። ዋጋ 930,000 ብር። 930,000 ብር። ቶዮታ ቪትስ 2001 ሞዴል ቤንዚን ነው። አድራሻ አዲስ አበባ፣ ሴሌዳ አአ C4 ኮድ 2 ካምቢዮ አውቶማቲክ። ቀለም አልደረበም፣ ሞተር አልፈታም። ዋጋ 980,000 ብር። 980,000 ብር። ቶዮታ 5L 2004 ሞዴል ናፍጣ ነው። አድራሻ ደቡብ፣ ሴሌዳ ደህ 08 ኮድ 3 ዋጋ 840,000 ብር ባለበት። ቴሮስ ሞዴል 1998 ማኑዋል ነው። ሞተር ንጹህ ነው፣ ናፍጣ ነው የሚወስደው። አድራሻ አዳማ፣ ኤክሰለንት ኮንዲሽን ላይ ያለ መኪና ነው። ዋጋው 520,000 ብር ነው። የተወሰነ ድርድር አለው። ይህንን በፍተሻ አስፈትሻችሁ በድርድር መኪናውን ማግኘት ትችላላችሁ ማለት ነው። የዛሬ ይዣችሁ የመጣሁት እነዚህ ከ280,000 ብር እስከ 1,500,000 ብር የሚሸጡ መኪኖችን ይዤላችሁ መጥቼ ነበረ። እነዚህ መኪኖች በእጄ ላይ በአሁኑ ሰዓት እየተሸጡ ይገኛሉ። እናንተም ደግሞ ለእናንተ የሚሆነውን ብቻ በመምረጥ ብሩን ብቻ ሳይሆን መኪናውን በረንብ መመልከት አለባችሁ። እኔ ጋር መታችሁ ንጹህ ነው እንዲህ ነው እንዳትሉ። ምክንያቱም በ280,000 ብር ፈረስ ጉልበት የሚገባ ፈረስ ጉልበት ያለው ራይድ የሚገባ እንዳትሉ፣ የለም የለም፣ እንደዚህ አይነት መኪና የለም። ለተለያዩ እቃ ማጓጓዣ ከተማ ውስጥ ለመንቀሳቀሻ የምትፈልጉት ከሆነ ወይም ላዳ አርጋችሁ እንደ ታክሲ መስራት የምትፈልጉ ከሆነ አለ። 1990 ቤት እና 1980 ቤት ናቸው እነዚህ መኪኖች። ብዙዎቻችሁ ስለምታስቸግሩ ነው እንደዚህ እያላችሁ ማለት ነው። ሰውን ከመተቸት በፊት መጀመሪያ ምን ሰራ፣ ምን አደረገ፣ ምንድነው ያቀረበው ኢንፎርሜሽን፣ ምን አደረገ የሚለውን ማየት ይኖርባችኋል። ሁሌ ከቃላት ጀምሮ እስከ ስራዬ ድረስ የምተቹ ሰዎች ስላላችሁ ነው በዚህ አጋጣሚ ማለት ነው። ማዳመጥ ይኖርባችኋል። እህልን አላምጦ ነገርን አዳምጦ የሚለውን ተግባራዊ አድርጉት በእናንተ ላይ ማለት ነው። አንዳንድ ሰዎች ናችሁ፣ በጣም ብዙ ደግሞ ሰዎች አላችሁ እና በጣም እኔም አከብራችኋለሁ፣ ለእናንተ ክብር አለኝ። የቻናል ቤተሰቦች ግን እነዛን ሰዎች ከወዲሁ አሳውቄ እንዲመጡ ስለምፈልግ ነው። እነዚህ መኪኖች ሼር በማድረግ ለሰዎች እንዲደርስ አድርጉልኝ። ምክንያቱም ብዙዎቻችን ዋጋ ሚዲያ ላይ አይናገሩም። እኔ ደግሞ ለየት የሚያደርገኝ እናንተ
አቅማችሁን አውቃችሁ መኪናውን አይታችሁ እንዲስመጡ የሚያረጋችሁ ዋጋ መናገሬ እቃውን ማቅረቤ ነው። ስለዚህ የሚታይ የሚጨበጥ በአይን የሚታይ የሚዳሰስ ነገር ነው ማቀርበው እንጂ ውሸትን ያነገበ የተደበቀበቀ ነገር አይደለም። ስለዚህ ትክክለኛ ነገር ስለሆነ እዚህ ጋር መረጃውን በደንብ በመከታተል ወደ ውስጥ እንድትመጡ ጋብዝኳችሁ እላለሁ። እኔ ማርቲ ገበያ ማለት ነው። በማርቲ ገበያ ላይ የምትፈልጉትን አይነት ምርት ማስተዋወቅ ለምትፈልጉ በስልክ ቁጥሬ መንጣት ትችላላችሁ። እኔ ከሀገር ውጭ በሆን እንኳ ቀጥታ ስልክ ባይኖር የተለያዩ አፕሊኬሽኖችን የስልክ ኮል የሚደውሉ እንዲሁም ደግሞ በቻት በጽሁፍ በቮይስ የሚያወሩ እጠቀማለሁ። እንደ ዋትሳፕ፣ ኢሞ፣ ቴሌግራም፣ ሌላም ቫይበር እጠቀማለሁ። ስለዚህ እዛ ላይ ወይ ደውላችሁ ወይም ደግሞ በጽሁፍ በቮይስ ሊሆን ይችላል መልእክታችሁን በማስቀመጥ እኔን ማግኘት ትችላላችሁ። እኔ ብቻ አካሌ ነው ከሀገር ውስጥ የሌለው እንጂ እኔ አገር ውስጥ ነው ስራዬም ውሎዬም ማለት ነው። ስለዚህ አካሏ ስለሌለ ብቻ ብላችሁ ስራ አይፈጸምም ማለት አይቻልም ማለት ነው። ለዛሬ ይዤ የመጣሁት ይህን ይመስል ነበረ። ቪዲዮ ላይክ ማድረግ አትርሱ፣ ለሰዎች ሼር አድርጉት። በኮሜንት መስጫው ቦክስ ላይ ደግሞ አስተያየታችሁን የዘወትር አስተያየታችሁን አስቀምጡልኝ። በነገራችሁ ላይ ከዚህ በፊት የሞባይል ካርድ ሽልማት እዚህ ወር መጨረሻ ላይ ሽልማት እንደማዘጋጅ ተናግሬ ነበር፣ ግን ብዙዎቻችሁ ምንም አይነት ኮሜንትም ክትትልም ስለማታረጉብኝ ዝም ብያችኋለሁ። ነገር ግን እዚህ ውስጥ ካሉ መርጬ ለሚከታተሉኝ ቤተሰቦቼ ሽልማቱን አሁንም አላስቀረውም አደርሳለሁ ማለት ነው። ስለዚህ ክትትላችሁ፣ አስተያየታችሁ፣ ፌድባካችሁ እንዳይለየኝ በትህትና ጠይቃለሁ። አብሬያችሁ የቆየሁት እኔ ማርቲ ገበያ ነኝ። ባይ ባይ።